ሰላም ሰላም ውድ የማሾ ሚዲያ ቤተሰቦች፣ የሀሳብና የጥበብ ወዳጆች እንደምን አላችሁልኝ? በእኔ በኩል ሁሉ ሰላም፣ ሁሉ መልካም ነው። በእናንተም በኩል ክፉ እንዳልነካችሁ፣ መልካሙ እንዳልተለያችሁ ተስፋ አደርጋለሁ። የማሾ ሚዲያ ቤተሰብ ያልሆናችሁ ካላችሁ ማሾ ሚዲያን ሰብስክራይብ በማድረግ እና የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስንለቅ የማሳወቂያ መልእክት እየደረሳችሁ በቤተሰባዊነት እንቀጥል እንላለን። የማሾ ሚዲያ ቤተሰብ የሆናችሁ ማሾ ሚዲያን ላይክ ማድረግ፣ ሼር ማድረግ እንዲሁም ኮሜንት ላይ አስተያየታችሁን መጻፍ አትዘንጉ። ማሾ ሚዲያ እንግዲህ ዛሬ በአዲስ ፕሮግራም ደግሞ ተገልጣለች። ይህ የዛሬው ፕሮግራማ ምንድን ነው? ከመጽሐፍ ጥቆማችን ደግሞ ወጣ ብለን የመጽሐፍ ትረካ የምንጀምርበት ቀን ላይ ደርሰናል። እናም ዛሬ የመጽሐፍ ትረካ ይኖረናል ማለት ነው። ወደ መጽሐፍ ትረካው እናልፋለን። ምስጢራዊው ንጉሥ ቀዳማዊ ኃይለ ሥላሴ በፖላንዳዊው ጸሐፊ ብዕርና በቤተ መንግሥት ባለሟሎች እንደተተረከው። ተርጓሚ ዮሐናን ካሳ 1997 ዓመተ ምሕረት የአጼ ኃይለ ሥላሴ አገዛዝ ምስጢር። የኃይለ ሥላሴ 40 የንግሥና ዘመናት ምን ይመስሉ ነበር? በፖላንዳዊው ጸሐፊ ከንጉሱ የቅርብ ረዳቶች ተሰብስቦ የታተመ ጽሑፍ ነው። ይህን ጽሑፍ እስከ ዛሬ አለመተርጎም ይገርማል። እነሆ አስገራሚው ታሪክ በእንዲህ መልኩ ተተርጉሟል። በምሽት እነዛን የንጉሱን አደባባይ የሚያውቁትን ሰዎች አነጋግራለሁ። አንዴ እነዚህ ሰዎች የቤተ መንግሥት ሰዎች ነበሩ። ቤተ መንግሥት በመግባት መብታቸው ይኩራሩ ነበር። የተረፉት ብዙ አልነበሩም። ጥቂቶቹ በወታደሮቹ ተገድለዋል። ጥቂቶቹ ከአገር ወጥተዋል። የተቀሩት ከቤተ መንግሥቱ ምድር ቤት ታስረዋል። ጥቂቶቹ በተራራዎች ላይ ሲደበቁ፣ ጥቂቶቹ ራሳቸውን በገዳም እንደሚኖር መነኩሴ ያስመስለው ተደብቀዋል። ሁሉም በራሱ መንገድ ለመኖር እየሞከረ ነው፣ በተመቸው መንገድና አማራጭ። አዲስ አበባ ያሉት ጥቂቶች ናቸው። ጨለማን ተገን አድርጌ እጎበኛቸዋለሁ። መኪና መለዋወጥና ራሴን መደበቅ ነበረብኝ። ኢትዮጵያውያን የኔን ዓላማ ምንነት በቀላሉ አይቀበሉትም። በአራተኛ ክፍለ ጦር መትረየሶች በመጥፋት ላይ ያለውን ዓለም ለመያዝ በመጣደፍ ላይ ነኝ። የአሜሪካ ስሪት የሆኑ ጅፖችን ከሚያሽከረክረው ሹፌር አጠገብ መትረየሱ ተደግኗል። የሚጠበቀውም ሙያቸው መግደል በሆኑ ወታደሮች ነው። የኋላ መቀመጫ ላይ በራዲዮ ትዕዛዝ የሚቀበል ወታደር አለ። ጅፑ ግልጽ በመሆኑ ሹፌሩ፣ ተኳሹና ሬዲዮ የያዘው ወታደር ሁሉም ጥቁር የሞተር ብስክሌት መነጽር ያደርጋሉ። አይኖቻቸው አይታዩም። ከፊታቸው ላይ ምንም አይነት ስሜት አይነበብም። እነዚህ ሶስት ሰዎች ሞትን በደንብ ያውቁታል። ሹፌሩ መኪናውን ሲነዳና ሲያዞር አደገኛ ነው። በፈለጉት መንገድ ይነዳሉ። እነሱ ሲመጡ ሁሉም ነገር ይበታተናል። ከነሱ አካባቢ መራቁ ብቸኛ አማራጭ ነው። ከነዚህ ሰዎች ጋር መነጋገር የማይሞከር ነው። ምናልባት በሚንኮራኮረው ሬዲዮ የሚተላለፈው ትዕዛዝ ተኩስ የሚል ሊሆን ይችላል። ፈጥኖ መራቁ ይመረጣል። ቀስ ብሎ አንዱን ጥግ ይዞ እነርሱ እስኪርቁ መጠበቅ። እነዚያ ከውጭ ሲያዩዋቸው ኦናና ሰው የማይኖርባቸው ወደሚመስሉ ቤቶች ለመድረስ ደባቃ መሽሎክለኪያዎችን፣ ጭቃማና ጠባብ የጓሮ መንገዶችን ዘለቁ። እንደዛ ሳደርግ እፈራ ነበር። ቤቶቹ ይጠበቃሉ። ከኗሪዎቹ ጋር እንዳልያዝ እፈራ ነበር። እንዲህ አይነቱ ነገር ሊያጋጥመኝ የሚችል ነው። አንዳንዴ ሰፈሩን ወይም ከተማውን በሙሉ የተደበቀ መሳሪያ ፍለጋ ወይም የተቃዋሚዎች በራሪ ጽሑፎችን አሊያም የቀድሞ ባለስልጣናትን ፍለጋ አሰሳ ሊያካሂዱ ይችላሉ። እያንዳንዱ ቤት እርስ በርስ የተጠባበቀ ነው። አንዱ ሌላውን ይሰልላል። የእርስ በርስ ጦርነት የሚመስለውም ለዚህ ነው። አንዳንዴ መስኮት አጠገብ የተቀመጥኩ እንደሆነ እባክህ ሌላ ቦታ ተቀመጥ፣ ከመንገድ ልትታይ ትችላለህ እባላለሁ። ለመግደል ቀላል ነው። መኪና ይመጣል፣ ይቆማል፣ ከዛ የተኩስ ድምፅ ይሰማል። ከዚያ መኪናው ይሄዳል በውሾቹ ታጅበው። ውሾቹ ሌሊቱን ሙሉ ይጮሃሉ።
አዲስ አበባ የውሾች ከተማ ናት። መረን የተለቀቁ ውሾች የሚርመሰመሱባት ከሲታና ቆዳቸው የተላላጠ በሽተኛ ውሾች። ሰዎቹ እንዲያስጠነቀቁኝ ምንም አይነት አድራሻ፣ ስም ወይም አካላዊ ገለጻ እንዳትጠቀም። አጭር፣ ቀጭን፣ ወፍራም፣ ረጅም አትበል። በአጠቃላይ እነሱነታቸውን የሚጠቁም ምንም ነገር እንዳልናገር ቃል ገብቻለሁ። ስለዚህ መጽሐፉ የተጻፈው ሰዎቹ በስማቸው መነሻ ፊደል እየተወከለ ነው። አንዳንዴም የአባት ስምን ወይም ማዕረግን ለመጨመር ሁለት ፊደላት ይኖሩታል። ኤፍ በጣም ትንሽ ውሻ ነው። የጃፓን ዝርያ። ስሙ ሉሊ ነው። በንጉሱ አልጋ ላይ እንዲተኛ ተፈቅዶለታል። በተለያዩ የበዓላት ስነ ስርዓቶች ላይ ከንጉስ ጭላይ ወርዶ ይሮጥና የመኳንንቱ ጫማ ላይ ይሸናል። የተከበሩ መኳንንት ፈጽሞ የተበሳጨ ፊት ማሳየት ወይም ለማባረር መሞከር አይፈቀድላቸውም። ጫማቸው በውሻ ሽንት ሲረጥብ እየተሰማቸው ጸጥ ይላሉ። እኔ በመኳንንቱ መሃል እየሄድኩ በሐር ጨርቅ ሽንትም ሆነ የውሻር እጠርግላቸዋለሁ። 10 ዓመት ሙሉ ስራዬ ይሄ ነበር። ኤልሲ ንጉሱ የሚተኙት ከቀላል እንጨት በተሰራ ሰፊ አልጋ ላይ ነው። በጣም ትንሽ በመሆናቸውም በአንሶላዎቹና በአልጋ ልብሶቹ ስለሚዋጡ አይታዩም። በስተርጅና የበለጠ እያነሱ መጡ። 50 ኪሎ ብቻ ነበር የሚመዝኑት። በየጊዜው የሚበሉት ምግብ መጠን እየቀነሰ ነበር። ፈጽሞ አልኮል መጠጥ ቀምሰው አያውቁም። ለብቻቸው ሲሆኑ እግራቸውን ይሰበስባሉ። ሆኖም ሰው እንደሚያያቸው ከተጠራጠሩ እግሮቻቸውን በከፍተኛ ችግር ዘርግተው ቀጥ ብለው ይተኛሉ። ጃንሆይ ይህን ሲያደርጉ እርጅና የሚያስከትለውን ድካም ሳያውቁ ቀርተው አይደለም። ሆኖም በዚህ ሰዓት የንጉሠ ነገሥታቱን ዝናና ክብር ዝቅ ማለት የለበትም ብለው ስለሚያምኑ ነው። ይህን እኛ የንጉሳዊ አልጋ ክፍል ሰራተኞች ብቻ እናውቃለን። ጥቂት ተኝቶ በሌሊት የመነሳት ልምድ ነበራቸው። እንቅልፍን አገርን የማስተዳደሪያ ወይም ንጉሳዊ ስራ የመስሪያ ጊዜያቸውን እንደሚሰርቅ አላስፈላጊ ነገር ነበር የሚቆጥሩት። ለዚህም ነው ከእንቅልፋቸው ሲነሱ ደስተኛ የሚሆኑት። አንድ ነገር ልጨምር። ንጉሱ ፈጽሞ የመሰላቸት፣ የመቅበጥበጥ፣ የቁጣ፣ የንዴት ወይም ተስፋ የመቁረጥ ስሜት አሳይተው አያውቁም። እንዲህ አይነቶቹን ስሜቶች ፈጽሞ የማያውቋቸው ወይም ያልተፈጠሩባቸው ነው የሚመስሉት። ስሜታቸው ልክ እንደ ብረት የቀዘቀዘና የሞተ ነበር፣ ወይም ፈጽሞ ይህን አይነት ስሜት አልተፈጠረባቸውም። ይህ ጃንሆይ በፖለቲካው መስክ ስሜታዊ መሆን ከማመላከቱን ባሻገር ጠላቶችን እና የበታቾችን ሚስጥራዊ ቀልዶች እንዲፈጥሩ የሚያበረታታ ነው የሚለውን መመሪያ በመከተል ራሳቸውን ወደ ፍጹምነት ያጎለበቱበት ባህሪያቸው ነው። ጃንሆይ ቀልድ አደገኛ የሆነ የተቃውሞ መግለጫ መንገድ እንደሆነ ያውቃሉ። ስለዚህ አእምሯቸውንም ፍጹም በሆነ ሁኔታ ይጠብቁት ነበር። ዋይ ኤም ንጉሱ አዲሱን ቀን የሚጀምሩት መረጃዎችን በማዳመጥ ነው። ሌሊቱን አደገኛ ሴራ ሊወለድ ይችላል ብለው ያስባሉ። ኃይለ ሥላሴ በሌሊት የሚፈጠረውን ነገር ቀን ከሚፈጠረው የበለጠ አደገኛ እንደሆነ ያውቃሉ። በቀን በሁሉም ላይ አይናቸውን መጣል ይችላሉ። በምሽት ያ የማይቻል ጉዳይ ነው። በዛ ምክንያት ለጧት መረጃዎች ከፍተኛ ትኩረት ይሰጣሉ። እዚህ ላይ አንድ ነገር ግልጽ ማድረግ እፈልጋለሁ። ጃንሆይ አንባቢ አይደሉም። ለእሳቸው የጽሑፍም ሆነ የህትመት ዓለም አልተፈጠረም። ሁሉም ነገር በንግግር ብቻ ነበር የሚካሄደው። ግርማዊነታቸው አልተማሩም። ብቸኛ መምህራቸው ፈረንሳዊው ኢየሱሳዊ፣ በኋላ የሐረር ጳጳስ የሆነውና የፈረንሳዊው ገጣሚ አርተር ሬምቦ ወዳጅ የሆነው መሲዬ ዤሮም ብቻ ነው። ሆኖም ይህ መምህር የማንበብን ልምድ ሊያሳድርባቸው አልቻለም። ምክንያቱም ንጉሱ ገና ከልጅነታቸው ጀምሮ በከፍተኛ የሥራ ኃላፊነት የተጠመዱ ስለነበሩ ለማንበብ ጊዜ አልነበራቸውም። ሆኖም ከዚህ ከጊዜ እጥረት ሌላ
ላቅ ያለ ምክንያት አለ። በቃል የተነገሩ ነገሮችን የማገናኘት ባህልም ጥቅም ስላለው ነው። አስፈላጊ ሲሆን ንጉሱ አንድ የተከበረ ባለስልጣን አሁን ከሚናገረው የተለየ ነገር እንደነገራቸው ይናገራሉ። አሁን ያለው ሰው ይህን ሲሰማ ራሱን ለመከላከል ምንም ጥረት አያደርግም። ምክንያቱም ምንም የጽሑፍ ማስረጃ የለውም። ሁሉም ነገር በቃል ነው። ስለዚህ ንጉሱ ከተከታዮቻቸው የሚሰሙት የሚነገራቸውን ሳይሆን እሳቸው እንዲነገራቸው የሚፈልጉትን ብቻ ነው። ግርማዊነታቸው የራሳቸው ሐሳብ አላቸው። ከአካባቢያቸው የሚመጣውን ነገር ሁሉ በዛ መሰረት ይቃኙታል። ከጽሕፈት ጋር በተያያዘም እንደዛው ነው። ማንበብ ብቻ ሳይሆን መጻፍም አይፈልጉም። በእንዲህ አይነት ሁኔታ ነው ለግማሽ ክፍለ ዘመን የገዙት። በንጉሱ ችሎት ወይም የቢሮ ሰዓት የጽሕፈት ሚኒስትሩ ሁልጊዜ ከአጠገባቸው ቆመው የንጉሱን ትእዛዛትና መመሪያዎች ይመዘግባሉ። አንድ ነገር ልጨምር። በእነዚያ ሰዓት ጃንሆይ በጣም ዝግ ባለ ድምፅ ከንፈሮቻቸው እንኳን መንቀሳቀሳቸው ሳይታወቅ ነው የሚናገሩት። ከዙፋኑ ግማሽ እርምጃ ርቀው የቆሙት የጽሕፈት ሚኒስትር ንግግራቸውን ለመስማት ማጎንበስ ይኖርባቸዋል፣ የሚሉትን ለመስማትና ለመጻፍ። ከዚህ ሌላ አንዳንዴ የእሳቸውን አስተያየት የሚጠይቁ ጉዳዮች ላይ ንጉሱ ድምፃቸው ካለመሰማቱ ባሻገር ግልጽ አይሆንም፣ አሻሚ ይሆናል። በዛ ጊዜ የንጉሱ ብልሃትና ቅልጥፍና የሚደንቅ ነው። አንድ መኳንንት የንጉሱን ውሳኔ በጠየቀ ጊዜ በቀጥታ አይመልሱለትም። ከዛ ይልቅ ለጽሕፈት ሚኒስትሩ ብቻ በሚሰማ ድምፅ ይናገራሉ። ከድምፃቸው መድከም የተነሳ ሚኒስትሩ ጆሮአቸውን ልክ የማይክሮፎን ያህል ወደ ንጉሱ አፍ ማቅረብ ነበረባቸው። ሚኒስትሩ የንጉሱን ግልጽ ያልሆነ ጉርምርምታና ማጉተምተም ይተረጉማሉ። ከዛ በኋላ ያለው መተርጎም ነው። ይህ ደግሞ የሚኒስትሩ ተግባር ነው። ውሳኔው በጽሑፍ የሚሰፍረው ጸሐፊ ትእዛዙ እንደተረዱት ነውና። የጽሕፈት ሚኒስትሩ የንጉሱ የቅርብ ታማኝ ናቸው። በዚህም ከፍ ያለ ስልጣንና ኃይል አላቸው። ከነዛ ምስጢራዊ ከሆኑ የንጉሱ ቃላት በመነሳት የፈለጉትን ውሳኔ መወሰን ይችላሉ። በንጉሱ የተወሰደው እርምጃ ትክክለኛነትና ብልህነት ሁሉን ሰው ካስደነቀ የእግዚአብሔር ስዩም የሆኑት ንጉስ ፈጽሞ ሊሳሳቱ እንደማይችሉ ተጨማሪ ማስረጃ ይሆናል። በሌላ በኩል ከአንድ አካባቢ በውሳኔው ያለመደሰት ያለመርካት ስሜት እንደተፈጠረ ከንጉሱ ጆሮ ከደረሰ ጥፋቱን ወይም ስህተቱን በሙሉ ከሚኒስትሩ ድድብና የመጣ እንደሆነ እንዲታወቅ ሁሉ ነገር በሚኒስትሩ ይሳበባል። ስለዚህም የጽሕፈት ሚኒስትሩ በንጉሱ አደባባይ በጣም የተጠላ ሰው ነው። ሕዝቡ የግርማዊነታቸውን ብልህነት፣ ጥበብና ደግነት በማድነቅ ሚኒስትሩን ለማንኛውም የተሳሳተና መሰሪ የሆነ ውሳኔ ሁሉ ተወቃሽ ያደርጋቸዋል። እንዲህ አይነት ገጠመኞች ብዙ ናቸው። የቤተ መንግስቱ አሽከሮች ለምን ኃይለ ሥላሴ ሚኒስትሩን እንደማያነሷቸው መጠየቅ ይጀምራሉ። ነገር ግን በቤተ መንግስት ጥያቄ ከላይ ወደ ታች እንጂ ከታች ወደ ላይ አይሄድም። አንድ ጥያቄ ከተለመደው ስርዓት ውጪና ካልተጠበቀ አቅጣጫ ከመጣ ያ የአብዮት የለውጥ እንቅስቃሴ ለመጀመሩ ጠቃሚ መረጃ ነው። ትንሽ ከርዕሴ ቀድሜ ሄድኩ መሰለኝ፣ ወደ ተነሳሁበት ልመለስ። ከሌሊቱ 10 ወይም 11 ሰዓት ላይ ከእንቅልፋቸው ይነሳሉ። ወደ ውጭ ጉዞ ካላቸው በ9 ሰዓት ይነሳሉ። በተለይ ወደ መጨረሻው ላይ ነገሮች ሁሉ እየተበላሹ ሲሄዱ መጓዝ አብዝተው ነበር። በዛን ጊዜ የቤተ መንግስቱ ብቸኛ ሥራ ለንጉሱ አዲስ ጉዞ ማዘጋጀት ነበር። ሲነቁ አጠገባቸው ያለውን ደወል ይደውላሉ። ንቁዎች አሽከሮች የደወሉን ድምፅ እንደሰሙ የቤተ መንግስቱ መብራቶች በሙሉ ይበራሉ። ይህ ለአገሪቷ ግርማዊ ጃንሆይ አዲሱን ቀን መጀመራቸውን መንገሪያ ምልክት ነው። ንጉሱ ከቤተ መንግስት ብቅ ብለው የጠዋት የእግር ጉዟቸውን ወደሚጀምሩበት ወደ ፓርኩ ይገባሉ። ይህ ሰዓት የቤተ መንግስቱ የስለላ ኃላፊ የሆነው ሰለሞን ከድር ብቅ የሚልበት ነው። ጠጋ ብሎ መረጃዎቹን ይዘረዝራል። ንጉሱ መንገዱን ተከትለው በዝግታ ይጓዛሉ። ሰለሞን ከድር ከኋላ እየተከተለ ማታ ማን ከማን እንደተገናኘ፣ የት እንደተገናኙ፣ ምን እንዳወሩ
በማን ላይ ህብረት እንደፈጠሩ፣ ማንን ለመጣል እንዳቀዱና ይህ ድርጊት ከሴራ ወይም ከአድማ ይቆጠር አይቆጠር እንደሆነ ያስረዳል። ከዚህ በተጨማሪ ሰለሞን ስለ ወታደራዊው የሚስጥር ጽሑፍ ንባብ ክፍል ሥራም ይተነትናል። ይህ ክፍል በሰለሞን ስር የሚታዘዝ ሲሆን በክፍለ ጦሮቹ መሃል የሚያደርጉትን የመልእክት ልውውጦች ይመረምራል፣ ይቆጣጠራል። በዛ በኩል ምንም አይነት መንግስትን የመገልበጥ ሐሳብ አለመኖሩን ማጣራትም አስፈላጊ ነገር ነው። ግርማዊነታቸው አንድም ጥያቄ አይጠይቁም፣ አስተያየትም አይሰጡም። እየተራመዱ ያዳምጣሉ። አልፎ አልፎ ብቻ ከአንበሶች ቤት አጠገብ ቆም ይሉና አሽከሮች ከሚያቀርቡላቸው ስጋ ቅልጥም እያነሱ ለአንበሶቹ ይወረውራሉ። የአንበሶቹን መስገብገብ እያዩ ፈገግ ይላሉ። ከዛ ወደ ታሰሩት አቦ ሸማኔዎች ይጠጋሉ። ለእነሱም የተቆራረጠ ስጋ ይሰጧቸዋል። ጃንሆይ ወደ እነዚህ አራዊት ሲጠጉ ጥንቃቄ ያደርጋሉ። ከዛ መንገድ ይቀጥላሉ። ሰለሞን ከኋላ እየተከተለ መረጃዎቹን ያቀርባል። የተወሰነ ቦታ ሲደርሱ ጃንሆይ ፈገግ ይላሉ። ይህ ለሰለሞን እንዲሄድ ምልክት ነው። እጅ ነስቶ በመንገዱ ወደ ኋላው እያፈገፈገ ይሄዳል። ፈጽሞ ለንጉሱ ጀርባውን አይሰጥም። እዚህ ጋር ተረኛው የኢንዱስትሪና ንግድ ሚኒስትር መኮንን ሀብተወልድ ከዛፎቹ ጀርባ ብቅ ይላል። ከንጉሱ ጀርባ ቦታውን ይይዝና መረጃውን ያቀርባል። መኮንን ሀብተወልድ ለሚስጥራዊ ስራዎች ባለው ከፍተኛ ፍቅርና ከንጉሱም ጋር ቅርርብ ለመፍጠር ይረዳው ዘንድ የራሱ የስለላ መረብ ዘርግቷል። ከሰላዮቹ ባገኘው መረጃ መሰረት ባለፈው ምሽት ምን እንደተከናወነ ሪፖርት ያደርጋል። አሁንም ንጉሱ ምንም ሳይጠይቁና ሐሳብ ሳይሰጡ እየተራመዱ ያዳምጣሉ። እጆቻቸውን ወደ ኋላ አጣምረው ወደ ቆልማሚቶቹ ወፎች መንጋ ሲደርሱ አይናፋሮቹ ወፎች መበታተን ይጀምራሉ። ንጉሱ ፈገግ ይላሉ። እነዚህን ለእሳቸው አልታዘዝ ያሉ ወፎች ሲመለከቱ እርምጃቸውን ሳያቋርጡ ራሳቸውን ይወዘውዛሉ። ይህን ጊዜ መኮንን ሀብተወልድ ጸጥ ይላል። ከዛ ወደ ኋላ እያፈገፈገ በመንገዱ ቁልቁል ወርዶ ይጠፋል። ቀጥሎ ከየት እንደመጣ ሳይታወቅ ከመሬት የወጣ ይመስል ድንገት ብቅ የሚለው ጎባጣውና ፍጹም ታማኝ የሆነው ባሻ ወልደ ሚካኤል ይከተላል። ይህ መኮንን ከሰለሞን ከድር የቤተ መንግስት መረጃ አገልግሎት ጋር ከፍተኛ ፉክክር ያደርጋል። በተለይ እንደ መኮንን ሀብተወልድ ያለ የግል የመረጃ መረብ በመዘርጋቱ ጉዳይ ላይ እነዚህ ሰዎች ራሳቸውን በአደገኛ ስራ ነው የጠመዱት። መረጃን በጊዜው ባለማቅረባቸው ወይም ተፎካካሪዎቻቸው የተሻለ መረጃ ካላቀረቡ ለምንድን ነው ሰለሞን ከፍተኛ መረጃ ሲሰጠኝ መኮንን ግን የተራረፉትን የሰጠኝ? ምንም ያልተናገረው ስለማያውቅ ነው ወይስ ሴራ ውስጥ ስላለ ነው ብለው ንጉሱ እንዳያስቡ ያደርጋቸዋል። ንጉሱ ውርደት ውስጥ እንዳይገቡ ከፍተኛ ስጋት አለባቸው። በተደጋጋሚ የቅርቦቻቸውና ታማኞቻቸው ከድተዋቸው ያውቃሉና። በሌላ በኩል በቅጡ ያልተጠኑ ተከታታይነት የሌላቸው የቃላት ጋጋታ የንጉሱን ጆሮ ስለሚያሰለቹ በጭንቀት መቀበጣጠር ብቻ መፍትሄ አይሆንም። እነዚህን ሰዎች አቀራረባቸውን በማየት ብቻ ምን ያህል ጭንቀትና ውጥረት እንዳለባቸው መናገር ይቻላል። ድካም የተጫጫናቸው አይኖቻቸው እንቅልፍ ተኝቶ ያደሩ አይመስሉም። በረፍት ማጣትና በጭንቀት ተወጥረው ዙሪያቸውን በከበባቸው በተሰላቸ ጥላቻና ፍርሃት ሰለባዎቻቸውን ይከታተሏቸዋል። ምንም መብት የላቸውም። ባለመብቱ ንጉሱ ብቻ ናቸው። ንጉሱ ደግሞ በአንዲት ምልክት ሊያጠፏቸው ይችላሉ። ከላይ እንደጠቀስኩት ኃይለ ሥላሴ በጠዋቱ የእግር ጉዟቸው ወቅት በግዛታቸው ውስጥ ስለተካሄደው ሴራ መረጃ ሲቀርብላቸው ሐሳብም አይሰጡም፣ ጥያቄም አይጠይቁም። ግን ምን እንደሚያደርጉ ያውቁታል። ግርማዊነታቸው መረጃዎችን እንዳለ መቀበል ነው የሚፈልጉት። ምክንያቱም አንድ ጥያቄ ቢጠይቁ ወይም ሐሳባቸውን ቢሰጡ መረጃ አቅራቢው ወዲያውኑ መረጃውን ከንጉሱ ፍላጎት ጋር ለማጣጣም ይገደዳል። በዚህም ምክንያት ጠቅላላ የመረጃ አቀራረብ ስርዓቱ በሙሉ ይኮላሻል። ይህ ከሆነ ደግሞ ንጉሱ
በአገሪቷ ምን እየተከናወነ እንደሆነ ማወቅ አይቻላቸውም። ባለፈው ሌሊት የእግር ጉዟቸውን እያጠናቀቁ ምን እንደተከናወነ በባሻ በኩል ያዳምጣሉ። ውሻዎቹንና ጥቁሩን ግስላ ይመግባሉ። ከዛም ከዩጋንዳ ፕሬዝዳንት በስጦታ የተላከላቸውን አዋልድጌሳ ወይም ጉንደንበል ያደናንቃሉ። ራሳቸውን ሲያወዛውዙ ባሻ ፊቱን ሳያዞር እንደጎበጠ ያፈገፍጋል። እሱ ያቀረበው መረጃ ከሌሎች መረጃ ቀባዮች የተሻለ ይሁን አይሁን ያሰላስላል። የቀረውን ጉዟቸውን ኃይለሥላሴ ለብቻቸው ይጨርሳሉ። በፓርኩ ጭጋጉ እየገፈፈ ብርሃኑ እየጠነከረ ይመጣል። አሁን ዘዴዎችንና እቅዶችን የመንደፊያ ጊዜ ነው። የባህሪ ችግሮችን መፍታት፣ በዳማው ላይ የሚቀጥለውን የስልጣን ሽግሽግ እርምጃ መውሰድ፣ መረጃ አቅራቢዎቹ ያቀረቡትን መረጃ በጥልቀት ማሰላሰል። ጃንሆይ አእምሯቸው ልክ እንደ ማሽን ነው። የሚረሱት ነገር የለም። የእያንዳንዷን ደቂቃ አጋጣሚ ወይም ሁነት ሁሉ ይመዘግባሉ። በቤተ መንግስቱ የግል ቢሮ ወይም በመረጃ የተሞላ ዶሴ የለም። ሁሉን ነገር በጭንቅላታቸው ነው የሚመዘግቡት። ስለ መኳንንቱ የሚያትቱ አስፈላጊ ፋይሎች በሙሉ ያሉት አእምሯቸው ውስጥ ነው። አሁን ትንሽ ይሄዱና ቆም ይላሉ። ደግሞ ይራመዱና ቆም ሲሉ አያቸዋለሁ። አንዳንዴ አንገታቸውን ወደ ላይ ቀና አድርገው ልክ በጸሎት የተመሰጡ ይመስላሉ። አምላኬ፣ ከነዛ በጉልበታቸው እየተንፏቀቁ እኔ ላይ ለመሰካት ጩቤ ደብቀው ከያዙ ጠብቀኝ። ግን አምላክ እንዴት ነው የሚረዳው? ንጉሱን ዙሪያቸውን የከበቧቸው ሰዎች ሁሉ እንደዛ ናቸው። ተንበርክከው ቢላዋ ይዘዋል። ቤተ መንግስቱ ፈጽሞ አይመችም። በረዷማ ቀዝቃዛ ነፋስ ሁልጊዜም ይነፍሳል እና ሁሉም አድፍጦ በፍርሃትና በጥንቃቄ ይጠባበቃል። የጎረቤቱ ቁጣ ገደል ሊጨምረው ይችላል። ውድ የማሾ ሚዲያ ቤተሰቦች፣ ለዛሬ እዚህ ላይ አረፍን። ቀጣዩን ደግሞ በቀጣይ የተረካ ፕሮግራማችን እንቀጥላለን። ሚስጥራዊው ንጉስ ቀዳማዊ ኃይለ ሥላሴ በፖላንዳዊው ጸሐፊ ብዕርና በቤተ መንግስት ባለሟሎች እንደተተረከው፣ ትርጉም ዮሐናን ካሳ 1997 ዓ.ም።